ሰላም ጤና ይስጥልኝ። ከሐረሪ ቴሌቪዥን የለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች። የሐረሪ የጤና ሳይንስ ኮሌጅ በተለያየ ትምህርት መስኮች ያሰለጠናቸውን 1075 ተማሪዎችን አስመርቋል። ከተመራቂዎቹ መካከልም 374 በዲግሪ መርሃ ግብር ሲሆን 701 ደግሞ በደረጃ 4 ቴክኒክና ሙያ ትምህርት ስልጠና መርሃ ግብር የተመረቁ መሆናቸው ተገልጿል። የዕለቱ የክብር እንግዳና የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ለተመራቂዎቹ ባስተላለፉት መልእክትም በአሁኑ ወቅት ሀገሪቱ የተጋረጠባትን አደጋ በመገንዘብ ተመራቂ ተማሪዎች በሚሰለፉበት ግንባር ሁሉ የተጣለባቸውን ኃላፊነት በቁርጠኝነት እንዲወጡ አሳስበዋል። ተመራቂዎቹ ዘር፣ ሃይማኖትና ድንበር ሳያግዳቸው ለሕዝብና ለሀገር ተገቢውን አገልግሎት እንዲሰጡ ኃላፊነታቸውን እንዲወጡም ጠይቀዋል። የኮሌጁ ዲን አብዱሰላም መሐመድ በበኩላቸው ኮሌጁ ላለፉት 46 ዓመታት መካከለኛ የጤና ባለሙያዎችን ሲያፈራ መቆየቱን ገልጸው ከ2005 ዓ.ም ጀምሮ የመጀመሪያ ዲግሪ ስልጠና እየሰጠ እንደሚገኝም አመልክቷል። በዕለቱም የተመረቁት ተማሪዎች በፋርማሲ፣ በአዋላጅ ክሊኒካል ነርሲንግ፣ በራዲዮግራፊና በሌሎችም የጤና መስኮች ሲሆን ከነዚህም ውስጥ 519 ሴቶች ናቸው ተብሏል። የዘንድሮ የኢሬቻ በዓል አንድነትና ወንድማማችነት የተንጸባረቀበት ነው ሲሉ በበዓሉ ላይ ለመታደም ከሐረሪ ክልል ሆራ ሀርሰዴ ላይ የተገኙ ነዋሪዎች ተናገሩም። ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉት ታዳሚዎቹ የኢሬቻ ክብረ በዓል የኦሮሞ ቅርስንና አንድነትን መገለጫ መሆኑንም ተናግረዋል። ኢሬቻ ለኦሮሞ ሕዝብ ትልቅ ትርጉም እንዳለው የተናገሩት ተሳታፊዎቹ የአንድነትና የምስጋና በዓል የሆነው ኢሬቻ ሁሉንም የሚሳተፍበትና የዓለም ቅርስ እንዲሆን ሊሰራም ይገባል ብሏል። በዘንድሮ ኢሬቻ የተንጸባረቁት የተለያዩ ባህላዊ አልባሳቶች ማራኪና የበዓሉ ድምቀት እንደነበሩ ማስተዋላቸውን ተሳታፊዎቹ ተናግረዋል። በዓሉ በአንድነት በወንድማማችነት የተከናወነ ስለመሆኑም በበዓሉ ላይ የተሳተፉ የገዳ አባቶችና ሐረሪ ስንቄዎች የተናገሩ ሲሆን በበዓሉ ላይ የሚታየውን ወንድማማችነትን በማጠናከር ለሀገራችን ሰላም፣ ልማት ሁላችንም ልንሰራ ይገባል ሲሉ መልእክት አስተላልፈዋል። አዲሱ ትውልድ ኢሬቻ በሚታወቅበት ባህልና እሴት ሊያስቀጥል ይገባል ሲሉም የገዳ አባቶች ጠይቋል። የዘንድሮ ኢሬቻ በዓል በትናንትናው ዕለት በሆራ ፍንፍኔ በድምቀት የተከበረ ሲሆን በዛሬው ዕለት ደግሞ ከመላው ኦሮሚያ እንዲሁም ከመላው አራቱ አገሪቱ አቅጣጫዎች የተውጣጡ ብሔር ብሔረሰቦች በታደሙበት በሆራ ሀርሰዴ በድምቀት ተከብሮ ውሏል ሲል ባልደረባችን ፋሚዚያድ መረጃውን አድርሶናል። የሸንኮር ወረዳ የብልጽግና ፓርቲ ወጣቶች ሊግ አባላት ከ50 በላይ ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ አደረጉም። በፕሮግራሙ ላይ የተገኙት የብልጽግና ፓርቲ ወጣቶች ሊግ ኃላፊ አቶ ሸሪፍ ሙሜ በበኩላቸው አቅመ ደካማ ቤተሰብ ላላቸው ገንደሚሶማ ለሚገኙ ተማሪዎች የተደረገው ድጋፍ ተጠናክሮ ሊቀጥል ይገባልም ሲሉ ተናግረዋል። ይህንን በመደጋገፍ ባህል የምንታወቅበት ባህላችን በመሆኑ መደጋገፍ ይገባናል። ድጋፉን ያገኙት ተማሪዎችም በትምህርታቸው መጠንከር አለባቸው ሲሉም ተናግረዋል። የጽህፈት ቤቱ ምክትል ኃላፊ ሲትራ ባህር በበኩላቸው ከወጣቶች ብዙ ነገር ይጠበቃል፣ ከዚያ መካከልም ለተማሪዎች የተደረጉ ድጋፎች አንዱ ነው ብለዋል። በኢኮኖሚ አቅመ ደካማ የሆኑ ተማሪዎችም ለወደፊቱ በትምህርታቸው ውጤታማ እንዲሆኑ ልንደግፋቸው ይገባል ሲሉ መልእክት አስተላልፏል። የትምህርት ቁሳቁስ ድጋፍ ያገኙ ተማሪዎች በበኩላቸው ያገኙት ድጋፍ ትልቅ ትርጉም ያለው ድጋፍ በመሆኑ ተረጋግተው በትምህርታቸው ውጤታማ ለመሆን ጉልበት የሰጣቸው እንደሆነም አስረድተዋል። ወደ ሀገር አቀፍ ዘገባዎች አለፍን። የኢሬቻ በዓል አስደናቂ በሆነ መልኩ በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት እናመሰግናለን አሉ ርዕሰ መስተዳድር ሽመልስ አብዲሳ። በሌላ ዜና የቴክኒክና ሙያ ተቋማት የጥራት ማረጋገጫ ምስክር ወረቀት እንዲያገኙ እንደሚሰራ የስራና የክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ገልጸዋል። እነኚህና ሌሎችም ዘገባዎች በዝርዝር ይቀርባሉ። ኢሬቻ በዓል በአስደናቂ በሆነ መልኩ በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ሁሉ በክልሉ ሕዝብና መንግስት ስም አመሰግናለሁ ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። የኢሬቻ በዓል በሰላም ተከብሮ መጠናቀቁን አስመልክቶ ርዕሰ መስተዳደር ሽመልስ አብዲሳ ባስተላለፉት መልእክት መላው ሕዝባችን በተለይም የጸጥታ ኃይል አካላት በዓሉ እንዲሳካ ላደረጉት አስተዋጽኦ ምስጋናዬንና አድናቆቴን እገልጻለሁ ብለዋል። የሚዲያ ተቋማት ስለ በዓሉ ፋይዳ በመግለጽና በዓሉን እሴቶች በማስተዋወቅ ረገድ ለተጫወቱት አይተኬ ሚና ርዕሰ መስተዳደሩ አመስግነዋል።
በቢሾፍቱ ይሆራ ሐርሰዴ የኢሬቻ በዓል ተከበረ። የበዓሉ ተካፋዮች በአባገዳና ሐደሲንቄዎች እየተመሩ ወደ ሆራ ሐርሰዴ ሃይቅ በማምራት ነው በዓሉን ያከበሩት። አባገዳና ሐደሲንቄዎች በእጃቸው እርጥብ ሳርን በመያዝ ከጨለማ ወደ ብርሃን መሸጋገርን በማብሰር መልካም ምኞታቸውን ገልጸዋል። ወጣቶች ባህላዊ ጭፈራን እያሰሙ እለቱን አድምቀውት ውለዋል። የጸጥታ ኃይሎች ከህብረተሰቡ ጋር በመቀናጀት በዓሉ በሰላም እንዲከበር ትልቁን ድርሻ ተወጥተዋል። ሰላምና ፍቅር እንዲሁም የወንድማማችነት መገለጫ የሆነው የኢሬቻ በዓል ስነ ስርዓቱንና እሴቱን በጠበቀ መልኩ በሰላም እንዲከበር ሚናቸውን ለተወጡ የበዓሉ ታዳሚዎች፣ የጸጥታ ኃይሎችና የአካባቢው ማህበረሰብ ፖሊስ ምስጋናውን አቅርበዋል። ኢሬቻ በኦሮሞ ህዝብ ዘንድ ትልቅ ቦታ የሚሰጠው የገዳ ስርዓት መገለጫ ሲሆን በርካቶችም ይህንኑ በዓል በቢሾፍቱ እየተካፈሉት ይገኛሉ። የቴክኒክና ሙያ ተቋማት የጥራት ማረጋገጫ መስክር ወረቀት እንዲያገኙ እንደሚሰራ የሥራና ክህሎት ሚኒስቴር ሙፈሪሃት ካሚል ገለጹ። ከተለያዩ ክልሎች ከተውጣጡ የፖሊቴክኒክ ኮሌጅ ዲኖች ጋር ውይይት ያደረጉት ሚኒስትሯ የክህሎት ክፍተትን መነሻ ያደረጉ ስልጠናዎችን ለመስጠት ከተለያዩ ተቋማት ጋር የትብብር ስምምነቶችን መፈራረማቸውን አስታውሰዋል። በዚህም የቴክኒክና ሙያ ተቋማት ይህንን እድል በተገቢው መንገድ ለመጠቀም አቅማቸውን ማጎልበት እንደሚጠበቅባቸው አስገንዝበዋል። የቴክኒክና ሙያ ስልጠና ራሱን ችሎ እንዲቆምና ተቋማቱም የጥራት ማረጋገጫ እንዲያገኙ እየሰራ እንደሚገኝም ሚኒስትሯ ተናግረዋል። በመድረኩ ላይም በቴክኖሎጂ አጠቃቀም፣ በስልጠና ጥራትና ተግባራዊነት እንዲሁም ከኢንዱስትሪዎች ጋር በቂ ትስስርን ከመፍጠር አንጻር ሊሻሻሉ በሚገባቸው ጉዳዮች ላይ ውይይት ተደርጓል። የሥራና ክህሎት ሚኒስትር ዴኤታ አቶ አሰግድ ጌታቸው የተገልጋይን ፍላጎት መሰረት ማድረግ፣ በለውጥ አስተሳሰብ መቃኘትና ቁርጠኝነትን መላበስ የቴክኒክና ሙያ ስልጠና ስርዓትን ለማጠንከር ወሳኝ ጉዳዮች መሆናቸውን እንዳመለከቱ ከሚኒስትሩ የተገኙ መረጃዎች ጠቁመዋል። በኢትዮጵያ በአዲስ ቴክኖሎጂ ህክምና የሚሰጥ የመጀመሪያው የስትሮክ ህክምና ማዕከል ተመረቀ። የአክሶል ስትሮክና ስፓይን ማዕከል መከፈቱን እንደ ሀገር የስትሮክ ህክምና አንድ ምዕራፍ ወደፊት የሚወስድ መሆኑን የጤና ሚኒስትር ዶክተር ሊያ ታደሰ ገለጹ። ላለፉት ዓመታት ተላላፊ ያልሆኑ በሽታዎችና በዚህ ሳቢያ የሚመጣ ሞት እየጨመረ መምጣቱን የገለጹት ሚኒስትሯ ችግሩን ለመቅረፍ የጤና ሚኒስትር ከመከላከል ስራ ጎን ለጎን የስፔሻሊቲ ህክምናን አገልግሎት ማስፋፋት ስራ የሚሰራ የአስር ዓመት ፍኖተ ካርታ ተዘጋጅቶ እየተተገ በረ መሆኑን አስረድተዋል። የአክሶል ስትሮክና ስፓይን ማዕከል አጋር መስራች ዶክተር ካዘ ጣመ የአክሶል ስትሮክና ስፓይን ማዕከል በሀገሪቱ ያልነበረውን አዲስ አገልግሎት የሚሰጥ መሆኑን ለየት ያደርገዋል ያሉት ሲሆን ለአገር ውስጥ ብቻ ሳይሆን ለጎረቤት ሀገራት የሚመጡትም የሚታከሙበት ተቋም እንደሆነም ገልጸዋል። በዓለም ካሉ የስትሮክ መጠን ውስጥም 2/3 የሚገኘው በታዳጊ ሀገራት ሆኖም አምራች እድሜ ክልል ውስጥ ያሉትን እያጠቃ እንደሆነ የገለጹት ደግሞ የአክሶል ስትሮክና ስፓይን ማዕከል አጋር መስራችና ዋና ስራ አስኪያጅ ዶክተር ወንደሰን ገብረ አማኑኤል ሲሆኑ የበሽታ በአገሪቱ መስፋፋት ለማዕከሉ መመስረት በምክንያትነት አቅርበዋል። ድንገተኛ ታሞ የመጣ ታማሚ አምቡላንሱ በድንገተኛ ክፍል ተቀብሎ እርዳታ የሚሰጥበት፣ ታካሚ በተኛበት ክብደቱን የሚለካና ሌሎችም አገልግሎት መስጠት የሚችል አልጋ ያላቸው ክፍሎች መመቻቸት መቻሉንም ገልጸዋል። ከሐረሪ ክልል ቴሌቪዥን ለለት ወለበሩን ዜናዎችን ይነበሩ ዜናዎቹ ወድናንተ በማድረስ መስጋናው ኃይሉ አብራያችሁ ቆይታ አድርጋለሁ። ከቀሪዎቹ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘሁላችሁ።